السلام عليكم ورحمة الله وبركاته. ودنا يتكبراتشو يتانا لبيت سبوتش انديت ناتشو سلام ناتشو يعني الحمد لله سلام نين. زاري با لقيت بعلى بيدو ما تتشالهم عند هتاتشن باوست مسمر يوهنا نقر صفال لين نبر الناس لبسو قد ايلاينو زاري متاهو تمالتنو بمجمرا قل لازي تشانال عدسي وناتشو كارلاتشو سبسكرايب بمادرق ላይክ ሼር በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ። ወደ ልጅቱ አረስ ከመግባቴ በፊት እስኪ አንዳንድ ነገር ልበል ማለት ነው። በመጀመሪያ እስኪ ያው እንደሚመለከተው የዛሬው ርዕሴ ስለ ትዳር ነው። ልጅቷ በውስጥ መስመር ጽፋልኛለች። ስለዚህ ትዳር እንዴት ነው? ትዳር ስናስብ ዝም ብለን ትዳር ዘው ብሎ የሚገባበት አይደለም ማለት ነው በመጀመሪያ። ሁለተኛ ደግሞ ትዳር ብር ጋር የሚያገናኘው ነገር የለም። ትዳርና ብር አንድ ሊሆን አይችልም። ምክንያቱም ሁለቱን አሟልቶ ማግኘት አይቻልም። ሀብታም ባል ተፈልጎ እና ደግሞ ጥሩ ባል ተፈልጎ ሁለቱንም ያሟላ ሊገኝ አይችልም ማለት ነው። እና በዚች በእህታችን ርዕስ ላይ ስንወያይ በጣም እንደጨነቃትና ግራ እንድትጋባች ከእናንተ ምክርን ፈልጋ እንደመጣች ነው የነገረችኝ። ምክራችሁን ለግሱኝ ባካችሁ፣ በጣም ጨንቆኛን ምን አይነት ውሳኔ ልወስን፣ ይሄ የወደፊት ህይወቴ ነው። ዛሬ የምወስነው ውሳኔ የወደፊት ህይወቴን ሁለት አይነት አማራጮች ነው ያሉኝ። አንዱን ከወሰንኩኝ የወደፊት ህይወቴ ጥሩ ደረጃ ላይ ሊሆን ይችላል፣ እና ደግሞ ይሄኛውን ከወሰንኩኝ የወደፊት ህይወቴ በጣም ዝቅተኛ ሊሆን የሆነ ደስተኛ ላልሆንበት እችላለሁኝ ብላለች። እንግዲህ ይሄ ምንድን ነው? አንድ በጣም የምትወደው ልጅ አለ፣ እሱም በጣም ይወዳታን፣ ግን ልጁ ድሃ ነው ብላለች። አንድኛው ደግሞ የሰፈሯ ልጅ ነው፣ ውጭ ሀገር ነው የሚኖረው እና ልውሰድሽ፣ አግብቼ ልውሰድሽ ውጭ ሀገር አስተምርሻለሁኝ፣ ቤተሰቦችን ትቀይሪያለሽ፣ ተምረሽ ስራ ሰርተሽ ብሎኛን እና ይሄ እንደዚህ ለሚለኝ ልጅ ምንም አይነት ስሜት የለኝም። እሱን አላፈቅረው፣ ማፈቅረው ይሄኛውን ነው። የዚህኛውን ሳስብ ደግሞ እንዴት መኖር እችላለሁኝ ነው የምትለው። ምክንያቱም የእሱ ጋር መኖሩን ሳስብ በድህነት እንደምኖር ነው የማስበው። እና የትኛውን ልምረጥ ባካችሁ ትላለች ይች እህታችን ማለት ነው። በመልካምነት አስተያየታችሁን ስጧት፣ ምክር ለግሷት ለእህታችን ማለት ነው። እኔ በበኩሌ ድሃ ያልሽውን ወንድ ብትመርጭ ደስ ይለኛል። ምክንያቱም ይሄ ድሃ ወንድ ለአንቺ ፍቅር እንዳለው አንቺም እንደምትወጂው ገልጸሽልኛል። በሌላ መንገድ ደግሞ ያኛውን ሀብታሙን ብትመርጭም ምናልባት የጊዜያዊ ደስታ ልታገኝ ትችያለሽ። ጊዜያዊ ደስታ የዘላለም ሳይሆን የጊዜያዊ ደስታ ማለት ነው። ያ ማለት ደግሞ ዝም ብሎ ከላይ እየሳቅሽ ውስጥሽን እየከፋው በውስጥሽ የእውነተኛ ደስታን አታገኝም፣ ይሄንን ከመረጥሽ ማለት ነው። ይሄ የራሴ አስተያየት ነው። ስለዚህ ምርጫችንን ልናስተካክል ይገባን። ምርጫችን ላይ ቶሎ ውሳኔ አለመወሰን ነው። ቆም ብለን ማሰብ አለብን። የትኛው ነው ለእኛ የሚጠቅመን፣ የትኛው ነው የሚጎዳን፣ ቆም ብለን ማሰብ አለብን ማለት ነው። ስለዚህ ይህኛውን ወደ እሱ እንድትመለሽ የኔ ምክር ነው እና ሁላችሁም እስኪ ራሳችሁን በእሷ ቦታ ላይ አድርጋችሁ ተመልከቱት ማለት ነው። እኔ ብሆንስ በእሷ ቦታ ላይ ብሆን ምን አይነት ውሳኔ ነው የምወስነው ብላችሁ ነው ማሰብ ያለባችሁ እንጂ በሰው ላይ መፍረድ ቀላል ነው። እንዲህ ለምን ይሄን አታደርግም፣ እንደዛ አታደርግም ማለት ይሄንን ማውራት በጣም ቀላል ነው ማለት ነው። የሰው ልጅ ተግባሩ ነው የሚከብደው። ለወሬ ሁላችንም አውርተን አንዴ ነው፣ 5 ደቂቃ አይፈጅብንም አውርተን እንጨርሳለን። ነገር ግን ተግባሩ ነው እዚህ ጋር ሰውን እየጎዳ ያለው ማለት ነው። ስለዚህ እውነተኛውን ነገር እኔ በእሷ ቦታ ብሆን ምን አይነት ውሳኔ ነው የምወስነው በማለት ማለት ነው ይህንን ነገር ቆም ብለን ማሰብ አለብን። ስለዚህ እኔ ሀብታም ነው ብለሽ ሀብቱን ብቻ ስላየሽ መጠጋት የለብሽም። ለሱ ፍቅር ከሌለሽ ምን አይነት ደስታ ነው የምታገኘው? እሺ በሀብት ብቻ እኮ ደስታ ማግኘት አትችም። ደስታን ሀብት ሊገዛው አይችልም። ከቀን ወደ ቀን ውስጥሽ እየከፋው
ደስተኛ ደስታሽ እየጠፋ ነው የሚመጣው። ከላይ ብትስቂም ውስጥሽ ግን እየተጎዳ ነው የሚመጣው። ምክንያቱም ከምትወጁ ልጅ ጋር አይደለም ያለሽው ማለት ነው። አንድ ሰው ከሚወደው ሰው ጋር ሲኖር ነው ደስተኛ ሆኖ የሚኖረው። ገንዘብ እንኳ ባይኖረው ድሀ ቢሆንም የምትወጁው ልጅ ከጎንሽ ካገኘሽ ደስተኛ ሆነሽ ትኖሪያለሽ። ገንዘብ ደግሞ እርዚቅ በአላህ እጅ ነው። ምናልባት ነገ ጠዋት ሰርታችሁ ሁለታችሁም ልትለወጡ ትችላላችሁ። ድሀ እንደሆናችሁ አትቀሩም። የሰው ልጅ ሁሉ ነገር ይገለባበታል። አንድ ቦታ ባለው ላይ አይቆምም ማለት ነው። አንድ ሰው ድሀ ስለሆነ በዛው በድህነቱ አይቆምም። ከሰራ ሙሉ አፍያ፣ አላህ ከሰጠው ሙሉ አፍያ ካለው ሰርቶ ያገኘዋል ማለት ነው ገንዘቡንም። እና ለገንዘብ ብለሽ እንዲህ አይነት ውሳኔ እንደማትወስኝ ተስፋ አለኝ። ልጅቷ ወደ ጻፈችልኝ ነገር ላልፍ ነው። ተከታተሉኝ። እሺ ውድ ቤተሰቦች፣ ወደ ልጅቷ ርዕስ አልፍ ያለሁኝ። ምን አለች? ምን ልወስን? ባካችሁ ምክራችሁን ለግሱኝ ብላለች። 3 ዓመት አብረን የቆየን ፍቅረኛ አለኝ። በጣም ይወደኛል። ለእኔ የማይሆነው ነገር የለም። እኔም በጣም እወደዋለሁ። ግን በገንዘብ በኩል ያለው አይደለም። እንደ ድሮ ከሰፈር ጀምሮ የማውቀውና አሁን ውጭ የሚኖር ጓደኛ ደግሞ ሁሌም እንደሚወደኝ ይነግረኛል። እኔ ግን እንደ ተራ ጓደኛ ካልሆነ በቅጡ እንኳ አዋርቸው አላውቅም። እንደ ቀልድ ሰሞኑን በደንብ እንዳስብበትና ይዞኝ መሄድ እንደሚፈልግ ጻፈልኝ። ፍቅረኛዬን ለገንዘብ ብዬ ባልተወው ደስ ይለኛል። ግን እዚህ ብኖር ሕይወቴ እንደማይቀየር አውቃለሁ። ከፍቅረኛዬ ጋር ብንጋባ እንኳ የድህነት ኑሮ እንደሚጠብቀኝ አውቃለሁ። እኔ ደግሞ ተምሬና ሰርቼ የራሴንና የቤተሰቦችን ሕይወት መቀየር እፈልጋለሁ። ውጭ ላለው ጓደኛዬ ምንም የሰጠሁት ምላሽ የለም። ነገር ግን እድሉን አለመጠቀም ትልቅ ስህተት መስሎ ይታየኛል። ምን ልወስን? እባካችሁ ምክራችሁን አካፍሉኝ ትላለች እህታችን ማለት ነው። እንግዲህ ሁላችሁም እስኪ የራሳችሁን ይሄ ራሴ ምክር ነው የምትሉትን ምክራችሁን ለግሷት ማለት ነው። ምን አይነት ውሳኔ ትወስን? በጣም ይከብዳን። በነገራችን ላይ ገንዘብንም ፈልጎ ፍቅርንም ፈልጎ በጎን ሁለቱንም በአንድ ላይ ማካሄድ አይቻልም። ያኔ ሁሉም እንደ እድል ነው። ገንዘብም ያለው ማለት የሚያፈቅርሽ ወንድ አንዳንዴ ገንዘብ ሀብታምም ሆኖ የሚያፈቅርሽ ወንድ ልታገኘ ትችያለሽ፣ እንደ እድል ነው። ነገር ግን ይህኛው የሚያፈቅረኝ ወንድ ድሃ ነውና ሀብታም ስላገኘሁኝ ወደ ሀብታሙ ሊሄድ ይሄ እኔ ጥሩ አስተሳሰብ ነው ብዬ አላስብም። ምናልባት ይሄ ገፍተሽው የሄድሽው ልጅ ደግሞ ነገ ጠዋት አዙሮ አዙሮ ልክ እሱን ጥለሽው እንደሄድሽ ያኛውም ጥሎሽ እንደሚሄድ በምንም መልኩ አለመጠራጠር አይቻልም ማለት ነው። ስለዚህ እህቴ ወደ ራስሽ ተመለሽ። የኔ አስተያየት እዚሁ ከምትወጁ ጋር ብትቀመጭ በጣም ጥሩ ነው ብዬ አስባለሁኝ። ለገንዘብ ብለሽ ውጭ ሀገር ይዞሽ ቢሄድ ደግሞ ለልጁ ምንም አይነት ስሜት እንደሌለሽ እንደማታፈቅሪው እና ዝም ብለሽ እንደ ተራ ሰው እንደምታዩ በስነ ስርዓት እንኳ አዋርተሽ እንደማታቂ ገልጸሽልኛል። ስለዚህ እንደዚህ ከሆነ እንዴት ነው ከሱ ጋር ደስተኛ መሆነሽ መኖር የምትችው? ህይወት እኮ አንድ ጊዜ ነው፣ ሁለቴ ሶስቴ አንኖራትም። ግን ህይወታችንን ደግሞ አንድ ጊዜ ስንኖራት በደስታ አጣጥምን መኖር ነው ያለብን። እና ገንዘብን ፈልገሽ ሰርተሽ ታገኘዋለሽ። የሰዎችን ከማየት ሙሉ አፍያ አለሽ፣ አልሐምዱሊላ ሰርተሽ ታገኘዋለሽ ማለት ነው። እርዚቅ ባላህ እጅ ነው። ስለዚህ የኔ ምክር ይሄ ነው። ሁላችሁም የራሳችሁን ምክር ለግሷት። እህታችን በሁለት አይነት መንገድ ላይ ነው ያለችው። በዚህኛው ብሄድ እንደዚህ ይገጥመኛል፣ በዚህ ብሄድ እንደዚህ ይገጥመኛል፣ የትኛውን መንገድ ልምረጥ እያለች ነው። እንግዲህ እንደሰማችሁት ነው ያነበብኩትን እና ምን አይነት ውሳኔ እንደምትወስን ግራ ገብቷታን። የራሴ ምክር እኔ የራሴ ነው ያልኩትን አስቤ ነግሬሻለሁኝ። ሀብታሙን ሳይሆን ድሃውን ምረጭ ብዬሻለሁ። ደስተኛ ሆነሽ ለመኖር ከፈለግሽ ማለት ነው። ሀብታሙን ምረጭ። ደግሞ እንደሚያፈቅርሽ ገልጸሽልኛል፣ አንቺም እንደምትወጁ። ዋናው የሰው ልጅ ፍቅር ነው እንጂ ገንዘብ ደስታን አይሰጥም።
ሙሉ ደስታን አይሰጥም ማለት ነው። ለጊዜያዊ ደስታ ነው። ገንዘብ ጊዜያዊ ቃን ይገዛን እንጂ ደስታን አይገዛም። ደስታሽም ዘላቂ አይሆንም ማለት ነው። በገንዘብ የተመሰረተ ትዳር ደግሞ መጨረሻው ኪሳራ ነው ልንገርሽ ማለት ነው። ስለዚህ የኛውን ልጅ ባትገፊው ጥሩ ነው። ይወድሻን አንቺም ትወጂዋለሽ። እሱን ብር የለውም ብለሽ ገፍተሹ ከምትሄጂ ሰርተን እንለወጣለን ብለሽ አስበሽበት ወደ ትዳሩ ብትገቢ ደስ ይለኛል። ይሄ የራሴ አስተያየት ነው። ሁሎችም ደግሞ አስተያየታቸው እንደሚሰጡሽ ተስፋ አለኝ ማለት ነው። እና እህቴ ቆም ብለሽ ማሰብ አለብሽ። አንድ ውሳኔ ስንወስን መፍጠን የለብንም። አንቺ ያሰብሽው ነገር ላይሳካ ይችላል። ደግሞ በአላህ ላይ ተስፋ አትቁረጭ ማለት ነው። አንቺ ብዙ ነገር አስበሽ ይሆናል። ልክ ጽሁፍ ላይ እንደገለሽልኝ ልጁ ጋር ሄጄ ተምሬ ቤተሰቦችን ቀይሬ መኖር እፈልጋለሁ፣ የኛውን ካገባሁኝ ግን በድህነት እንደምኖር ነው የማስበው ብለሻል። ምናልባት ይሄ ልጁ ውጭ ያለው ልጅ ወስዶሽ አንቺ እንዳሰብሽው ላይሆንልሽ ይችላል። አንቺ ገንዘብ ብለሽ ነው የሄድሽው። ለሱ ምንም አይነት ስሜት የለሽም፣ አትወጂውም። ግን ያሰብሽው ላይሆን ይችላል ከሄድሽ በኋላ ማለት ነው እዛ። ስለዚህ ይሄኛውን ብትመርጭ ደስ ይለኛል። እና ውድ ቤተሰቦቼ ሁላችሁም የራሳችሁን አስተያየት አስቀምጡላት። እህታችን ናት፣ አስተያየታችሁን ትፈልጋለች። ቪዲዮውን እስከ መጨረሻው በማየት ስለ ልጅቷ ምክር እንዳትሰድቧት። ይሄ እውነተኛ እንትን ነው ማለት ልሽ እንደዚህ ታደርጋለሽ ምናምን እንዳትሏት ማለት ነው። ይሄ የራሷ ህይወት ነው። ግራ ስለገባት የትኛውን ልምረጥ መምረጥ ስላቃታት ወደኛ መጥታለይ ማለት ነው። እኛ ደግሞ የምንችለውን ምክር ነው መምከር ያለ እና ውዶቼ ጨርሽ